ሲከፍተት በጣም እየደነቀኩት ነቀልዳቸው ሁሉ መስለኛል መጀመሪያ እና ብዙ ሰው አስተያየት ሰጥ አይተውናል ሁሉም ገልጾታል ምን ብዬ እንደምናገር አላቀውም ጠቅላይ ሚኒስትሩ ማለት እንጃ ምን ያላረጉት ነገር የለም ብዙ ነገር ነው ያደረጉልን በትንሽ እንኳን የሙስሊሙ ህብረተሰብ በፊት በነበሩት እንትን ስርዓቶች ኢድ እና አረፋ የነቢያችን ሱና ነው እሱ ራሱ በመዲና መስገድ አይፈቀድም ነበር ያ ሁሉ መፈቀዱና ይህን ስታየው ይህን ብዬ መግለጽ አልችልም ገባ በጣም ብዙ ነው የብሔር ብሔረሰቦች ለእኛ ያላቸው ለአርቲስቶች ያላቸው ክብር እና በተለይ የተናገሩት ቃል ትዝ ይለኛል አንዲት ግራም ጉልበት እስኪቀረኝ ድረስ ለሀገሬ ይሰራሉ ያሉት ነገር ያው ሞት ያው አላህ እንትን ነው ተፈጥሮ እንትን ነው ብቻ እሳቸው አይገባቸውም ነው የምለው ቢሆንም ግን እሳቸው አንድ ሌላ አካሎች ላይ ሊጨምርና ይሄ እንትን ማለት ማራቶን አይደለም የዱላ ቅብብል ነው ያሉት ማራቶን ማለት ያው አንድ ሰው ነው ዱላ ቅብብል ግን ስለዚህ እሳቸው የያዙትን ዱላ ይዘን እስከ መጨረሻው ይተቃበልን ብንሄድ ነሳቸውን ለማስተዋወስ ይሄንን ስራቸውን ዋናው ማድረጉ የሚከባ ነው ማለት እና ከዚህ ውጭ ምንም ነገር የለም በጣም ነው የማዝነው እንግዲህ እሳቸውን ያው ብዙ መፈክሮች ይዘው ልጆች ወጣቶች አይታል መልሰውነት ይሁን ነው ሲሉ አይተናል ያባይም ጉዳይም ብዙ ነገር አለና ወጣቱ ልጅ ያው ከሳቸው ላይ ብዙ አልሞቱም እሳቸው በህይወት ያሉት ማለት የሚፈልግ ከሆነ ያዙትን እንትን ለደቂቃም ቢሆን የጀመሩትን እንትኖች እንዲቆም መቆም የለበትም ለደቂቃም እንደውም በልህ መስራት ነው ያለበት የሚቀበል ያ ነው የምለው እና ለቤተሰቦቻቸው እንዲሁም ለመላው የኢትዮጵያ ህዝብ እንዲሁም ለአፍሪካም ለዓለምም መጽናናት እንዲሰጣቸው ነው የምለው።